محمد رسول الله الحمد لله خيرنا ورمتا اسكرا ساتشن مرمران النقطة كاسران دور منجل ازريت النوتا الله ننفرا قلون دميكتا የመጨረሻዋ ሂሳብ ቀን ሳትመጣ የመጨረሻዋ ሂሳብ ቀን ሳትመጣ ምን ምን ወነጀልኩኝ በውሎ ባዳሬ አላህ የሚጠላው ምንድነው ችግሬ ኮርች ላላመት ካላ ቤቴን ዞሬ ከሱ ላይ ሰወሬ ደረት ሚስትሬ እስኪ ማንነቴን ልገላልጠው ዛሬ ካገኘው ከተሰጠኝ እድሜ በረመቷ ኖር እንድጠቀም ጾኜ በቀንም በሌሊት ስግደዷ ቆሜ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ ይስራይ እንደ ህልሜ እስኪ አስራ አንዱን ወር ዞር ብዬ ላስበው ልቤ ምን ምን ይሆን ስራ የከሰበው ከማን ከምን ጋር ነው የተወሳሰበው ኸይር ነው ሸር ነው አድልቶ የሳበው አኼራውን ዱንያው እጅግ ያሳሰበው እስኪ ልበለየውን የው ተጨነቅ የላላ ግልጽ አድርጌ ከሰዎች ደብቄ ምን ባህሪ ተጠቀው ከምን ባህሪ ርቄ በጨዋነት ነው ወይ በወንጀል ተክትኬ ለአኼራ የሂሳብ ያሸከምኩት ስንቄ ምርምር በቅድሚያ ገንዘብ የሀቄ ነው ወይ ሀብቴ የጉልበት ላቤ የሰረኩ ነው ወይ ለሀብት ተንገብግቤ ወይስ የካርኩነ አደራ ሰብስቤ ንገረኝ ሳትሆነኝ መከራ ሂሳቤ ያመጣሁ ነው ወይ ሚዛን አጭበርብሬ ያካበትኩ ነው ወይ ውሸት ከባትሬ ያምታታው ነው ወይ ቀጥ ያሳጥሬ ያታለልኩ ነው ወይ ሀቅተኛ ወፍሬ እስኪ አመጣትህን ተርክልኝ ብሬ እስኪ አመጣትህን ተርክልኝ ብሬ ላኢላሀ ኢለላህ ሙሐመድ ረሱሉላህ ላኢላሀ ኢለላህ ሙሐመድ ረሱሉላህ እስኪ ለጠየቀ መዘዘኛ ሆዴ የዳይ መነሻ አንተ አይደለህ እንዴ አላህን ከድቼ ለሰማ ጎብደዴ ጨዋነት ርኬ ወንጀል መላመዴ በርኮ ስርቆት መገደዴ ለአንተው ነበርኮ ስርቆት መገደዴ እስኪ ህዋሁን ኑርለኝ እንዳቅምህ አላ የጠላውን ከልክ የላክርመት በቶባ በሰሰት ዛሬ ልኮርምት ቻላርግልኝ አብሽር ታገዛ ይግረም ሞት ለሌለው ጀነት ብዬ ልለጉም ሞት ለሌለው ጀነት ብዬ ልለጉም ረኛው ተጠየቅ እስኪ እጄ ስንቱን ጎረስኩት ከስንቱ ላይ ክጄ ስንቱን አስለቀስኩት የላቡን ወስጄ ስንቱን ጻፍኩ ፈረምኩ ለጥቅማ ጎብድጄ ስንቱን ለመንኩብ ክብሬን አዋርጄ ስንቱን ለመንኩብ ክብሬን አዋርጄ ስንት ነፍስ አጠቃሁ በወንጀል ሰምሬ ስንት አጠቃሁብ በክፋት የጭሬ ስንት ዘረፍኩብ በጥቅም ፏጭሬ ስንት ወረወርኩብ ለነገር ጀርጅሬ እጄ ተወብትልኝ ክፋት ይብቃ ዛሬ ላኢላሀ ኢለላህ ሙሐመድ ረሱሉላህ ላኢላሀ ኢለላህ ሙሐመድ ረሱሉላህ እስኪ እንተሳሰብ እግሬ ስንት ወሰድከኝ ወይ አልመረጥክልኝ ወይ አልከለከልከኝ መዘርዘር እስኪያቅት ስንታን ከለከልከኝ በመረረ ሕይወት ትዝታ ሳፈርከኝ በል ያለፈው ይብቃህ ከንቱ ያደክምከኝ በል ያለፈው ይብቃህ ከንቱ ያደክምከኝ በሰማይ በርሬ በምድር ተሽከርከሬ ስንቱን አየሁት ተራምጄ ዞሬ ስንቱ አይነት ወንጀል ላይ ዘለልኩ ይጨፍሬ ዘው ያልኩበት ሁሉ ጸጸቶኛል ዛሬ
الله يطلعو زندات درزني غري يسلام اللذاوات نتاوكي بالسلام والسلام اترفش النافكي كملكش للاملك لا تجنكي كاللهك سلام وچروتها تأيكي يسلام ملكي زش اسلام قارز لكي يسلام ملكي زش اسلام قارز لكي اسكي الفنو النام الفتنيان نتوى سلام ستهن نوى الدنيا مچوتوى لاخيران يون سبا سلام ازران نتوى نفسي حتى اللبش يزيد شمرتوى دوان دايزش سلامي ما تاتوى دوان دايزش سلامي ما تاتوى لا إله إلا الله محمد رسول الله لا إله إلا الله محمد رسول الله.